ዮሐንስ ወንጌል ምዕራፍ 19 ከቁጥር 31 እስከ 37 ያለውን ነው። አይሁድም የማዘጋጀት ቀን ስለሆነ ያ ሰንበት ትልቅ ነበርና ስጋቸው በሰንበት በመስቀል ላይ እንዳይኖር ጭናቸውን ሰብረው እንዳይወርዷቸው ጲላጦስን ለመኑት። ጭፍሮችም መተው የፊተኛውን ጭን ከእርሱም ጋራ የተሰቀለውን የሌላውን ጭን ሰበሩ። ወደ ኢየሱስ በመጡ ጊዜ ግን እርሱ ፈጽሞ እንደሞተ አይተው ጭኑን አልሰበሩም። ነገር ግን ከጭፍሮቹ አንዱ ጎኑን በጦር ወጋው፣ ወዲያውም ደምና ውሃ ወጣ። ያየውም መስክሯል፣ ምስክሩም እውነት ነው። እናንተም ደግሞ ታምኑ ዘንድ እርሱ እውነት እንዲናገር ያውቃል። ይህ የሆነው ከእርሱ አጥንት አይሰበርም የሚለው የመጽሐፍ ቃል እንዲፈጸም ነው። ደግሞም ሌላው መጽሐፍ የወጉት ያዩታል ይላል። ይህንን ክፍል ነበር ስንነጋገር የነበረው። እግዚአብሔር አምላክ በብዙ ሲያስተምረንና ሲናገረን ነበረ። አይሁድ ጲላጦስን የለመኑት ምን እንደነበረ በዚህ ክፍል ላይ ስንመለከት ጊዜው የምን ጊዜ ስለነበር ይላል? የሰንበት ጊዜ፣ የማዘጋጃ ጊዜ፣ ሰንበታቸውን የሚያከብሩበት ጊዜ ስለነበረ ሬሳ ተሰቅሎ በመስቀል ላይ ተንጠልጥሎ ሰንበትን ማክበር አይሆንላቸውም። በሕጋቸው ሬሳ ምድራቸው እንዳይረክስ ሬሳን እንኳን ሰቅለው በመስቀል ላይ ሆኖ ማክበር እንደማይቻል ከእግዚአብሔር ዘንድ የተቀበሉት ሕግና ስርዓት አላቸው። ያንን ያውቃሉ። ስለዚህ ሬሳን ለመኑ። ምን እንዲልልን አሉ? ከመስቀል ላይ እንዲወርድ፣ እንዳይኖር። ለምን? በዓላችን ልናከብር ስለሆነ። ለምን? ሰንበትን ታላቅ ሰንበት ስለሆነ፣ ለኛ ይህ ሰንበታችን ታላቅና የከበረ ስለሆነ አሁን እየተዘጋጀን ያለንበት ሰዓት ነው። ስለዚህ አንተም ተዘጋጅ፣ ሬሳዎቹን አውርድልን ከመስቀል ላይ ያሉት። ይሄንን ለጲላጦስ ልመና አደረጉለት። ለምንድን ነው የለመኑት ብለን እዚህ ጋር ለምን እንደለመኑ ስንናገር የነበረው ምንድነው? ጌታ ኢየሱስ ክርስቶስ አዎ በእርግጥም ከላይም ከፍ ብለን እንደተመለከትነው ነፍሱን አሳልፎ ሰጥቷል። እነሱ ነፍሱን አሳልፎ እንደሰጠም ቢያቁም እንደሞተም ቢያቁም ባያውቁም ግን እነሱ ለነሱ ትልቅ ሆኖባቸው ስለው የነበሩት ሰንበትን ስለነበረ በፍጹም አሉ። በመስቀል ላይ የተሰቀሉት በመስቀል ላይ ተሰቅለው ያሉትን ሬሳዎች ይውረዱልናል። በጣም ገርሞኛል። ጭፍሮቹስ ምንድን ነው ያደረጉት? ወታደሮቹ ምንድን ነው ያደረጉት? ወደ ኢየሱስ ከመምጣታቸው በፊት እነዚህ ሰዎች ወደ ተሰቀሉት ሰዎች ሄዱ። ለካ አይሁድ ልማድ አላቸው፣ ይሰቅላሉ። የሚሰቀሉ ሰዎች ነበሩ። ጌታ ኢየሱስ ክርስቶስ ብቻ ነበር የሚተሰቀለው። ከሱ ጋር አብሮ የተሰቀሉ ሁለት ሰዎች እንዳሉ ከጌታ ኢየሱስ ክርስቶስ ጋር ሶስት ሰዎች ተሰቅለዋል። ታስታውሱ እንደሆነ በሌላት ወንጌላት ላይ አንደኛው በጣም እንደውም ሁለቱም ወንጀለኞች እንደሆኑ አንደኛው ጌታ ኢየሱስ ክርስቶስን በማመኑ አሁን በገነት ነፍስ ከኔ ጋር ትኖራለች ብለዋል። ቢሞት እንኳን አጥንቱን ቢሰበር እንኳን ከጌታ ኢየሱስ ክርስቶስ ጋር በገነት እንደሚገባ በጌታ ኢየሱስ ክርስቶስ እንዳመነ ሌላኛው ወንጌል ይነግረናል። እነዚህ ሰዎች ተሰቅለዋል። የተሰቀሉት ግን ሰማይና ምድርን ከፈጠረው ከጌታ ጋር ነው። ኃጢአት ሳይገኝበት በደል ሳይገኝበት ወስደው በሰቀሉት በአይሁዶች በወንጀለኞች መካከል ልክ እንደ ወንጀለኛ እንደሚሰቀል አድርገው ነው የሰቀሉት። ጌታ ኢየሱስ ክርስቶስን እዚህ ይሰቅለዋል፣ ሌሎችን ወንበዴዎችንም ሰቅለዋል። ግን ምን ያስቡ ነበረ? ፋሲካን በዓላቸውን ያስቡ ነበረ። በጣም ይገርመኝ። እነሱ ስርዓትን ለማድረግ እንዴት እንደሚሯሯጡ፣ ስርዓትን ለመፈጸም እንዴት እንደሚሯሯጡ ቅድም ወንድሜ ሲጠቅሰው ነበረ። ወደ ግቢው እንኳን ለመግባት አልፈለጉም። ለምን ይላል? እንዳይረክሱ። መርከስን አይፈልጉም፣ ግን ምን ያደርጉ ነበረ? ትክክል ያልሆነ ፍርድን ያስተላልፉ ነበረ። ልክ እዚህ ጋርም ነገ ሰንበት ነው፣ ፕሮግራማችንን እናካሂዳለን። ሰንበታችንን በፍጹም የሚያቆሽሽ ነገር፣ ከእግዚአብሔር ሕግ ውጭ የሆነ ነገር ማየት አንፈልግም ብለው ለመኑ።
ይውረዱልን ሬሳዎች ይውረዱት ባይሞቱ እንኳን ሞተው ተገለውም ቢሆን ይውረዱልን ሰንበታችን ምን ስለሆነ ታላቅ ስለሆነ ይላሉ ይሰንበታቸውን ታላቅ ያደረገው የነበረው ጌታ ነበር እነሱ አላወቁም እንጂ የጭኖቻቸውን ተሰብረው ከመስቀል ላይ እንዲወርዱላቸው ለመኑት ወዲያው ነው ጭፍሮቹን መተው የፊተኛውን ጭን ከእርሱ ጋርም የተሰቀለው ሌላኛውን ጭን ሰበሩ ይላል ምን አይነት አሰቃቂ ሞት አማማት እንደሚገሉ መስቀል ብቻ ሳይሆን ጭን መስበር በእውነት ያማል ጣት እንኳን ያማል የሆነ ነገር ሲሆን እንኳን ጭንን መስበር በመስቀል ላይ መሰቀላቸው እንዲሞቱ ስለተፈለገ ጭኖቻቸውን ሰበሩ የጭካኔያቸውን ብርታት ተመልከቱት ይህን ሁሉ ሲሆን ደስ ይለዋል አይሁድ ለምን እነሱ ሞተውላቸው ከመስቀላቸው መውረድ አለባቸው ይህ ሰንበታቸውን የሚያረክስ ነገር ማየት አይፈልጉም የተለየ ሰንበት ነው ይሉ ነበር ልዩ ሰንበታችን ነው የምናከብረው ልዩ ሰንበታችን ስለሆነ በፍጹም ይሰበር ይልቀቅ ምን ይባል ብቻ ሬሳ እንዲሆን እንዲቀመጥ አንፈልግም በሰንበታችን ቀን በዓላችን ታላቅ ስለሆነ ይላሉ ወደ ውዳችንና ወደ አዳኛችን ወደ ኢየሱስ ሲመጡ ግን እሱ ግን ፈጽሞ ሞቶ ነበር ለምንድን ነው የወጉት ከሞተ ለምን ተወጋ ኢየሱስ ሶስት ነገር ነው መመለከተው ነው አንደኛ የወጋው መሞቱን ለማረጋገጥ የወጋው ጦሩን ሰንዝሮ ሲወጋው ያልሞተ ሰው ከሆነ ጩኸት ያሰማል እንቅስቃሴ ያሳያል አለመሞቱን ይረጋገጣል እንደሞተና እንዳልሞተ ለማረጋገጥ ጦሩን አንስቶ ወረውሮ ወጋው ኢየሱስ ግን ፈጽሞ ሞቶ ነበር ሁለተኛው የጦሩን ሁኔታ ሳስበው ጭካኔውን ነው ማየው አጥንቱ አልተሰበረም አዎ ግን ጭካኔው ይሄንን ነገር ተደርጎ አይታወቅም በአይሁድ ባህል አጥንት ይሰብራሉ እንጂ በጦር ሲወጉ አልታወቀም በኢየሱስ ላይ ብቻ ነው የተፈጸመው ጎንን በጦር መውጋት ሶስተኛው የመጽሐፉ ቃል ይፈጸም ዘንድ ኢየሱስን ወጉት ምን የሚለው ቃል ይፈጸም ዘንድ የወጉትም ያዩታል የሚለው ቃል ይፈጸም ዘንድ በጦር ተወጋ እነዚህን ሶስቶች ነገር መለከታለሁ ኢየሱስስ ተወጋ ጭፍራው የወጊው ሰው ሁኔታ አሰቃቂ ድርጊቱ የጭካኔ ክፉ ሐሳብ የሞላበት ነበር ግን ከኢየሱስ ጎን ሲወጋ የወጣው ደምና ውሃ ነው የደህንነታችን ማረጋገጫ የሆነውና የመንጻታችን ማረጋገጫ የሆነው ደምና ውሃ ከኢየሱስ ጎን ወጣ ለፈውሳችን የሚሆን ለደህንነታችን የሚሆን ለመንጻታችን የሚሆን ምንም ደም ሳይቀረው ኢየሱስ የፈሰሰው ደም እንደሌሎች ደም አልነበረም ልዩ ደም ነው ከራስ አክሊል ተደፍቶለት ራሱ ላይ አክሊል የእሾ አክሊል አድርገው ደሙ እየፈሰሰ ደሙ እየዘራ ከዛ በፊትም አስገርፈውት ግርፊያው ከሰውነቱ የሚፈስ ደም ነበረው እንደዛ ደም እየፈሰሰው አምጥተው የእሾ አክሊል ጭንቅላቱ ላይ አደረጉ ደም ይፈሰው ነበር እጅና እግሩን ወስደው ቸነከሩት በመስቀል ላይ ደም ይፈሰው ነበር የሚቀር ነገር አልነበረም ደሙ ምጥጥ ብሎ እስኪያልቅ ድረስ ለኔና ለናንተ ኢየሱስ ደሙን አፍስሷል በመጨረሻም ሰዓት ድረስ ከሞተ እንኳን በኋላ የቀረ ደም እንኳን አልነበረም ውሃና ደም ፈሰሰ ደሙ ፈውሳችን ነው ደሙ መንጻታችን ነው ደሙ ደህንነታችን ነው ደሙ ለኔና ለናንተ የፈሰሰው ለፈውሳችን ሆኖልናል የተሰቀሉትን ሰዎች ከጭኖቻቸው ተሰብረው ይወርዱልን ብሉ ካሉ በኋላ ኢየሱስን ሊያወርዱ ሲፈልጉ ግን ጎኑን በጦር ወጥተው ነው ያወረዱት
ይሄ ሁሉ ግፍ ደርሶበት ኢየሱስ ለኔና ለናንተ ህይወትን ሰጥቶናል። በጣም ያስገረመኝ ነገር እዚህ ጋር ስለ ዮሐንስ የተናገረው ነገር ዮሐንስ ያየውና የመሰከረው ምስክርነቱ እውነት እንደሆነ ይናገራል። ገርሞኛል። እስከ መጨረሻው ሰዓት ድረስ በመስቀል ላይ የሚደረገውን ነገር በአትኩሮት ይመለከት የነበረ ደቀ መዝሙር ይሄንን ይመለከት ነበር። ከጌታ ኢየሱስ ክርስቶስ ጦር ተነስቶ ሲወጋ የፈሰሰውን ደምና ውሃ እያየ ምስክርነቱን ይናገር ነበር፣ ይመሰክር ነበር። ደግሞ መመሰከረ እውነት ነው ይሄንን ታውቃላችሁ ይላል። እስከ መጨረሻው ሰዓት የሚደረገውን ድርጊት ያየ ሰው ባለፉት ጥናት ላይ ስናጠና አይተናል። ከመስቀሉ ስር በሱ ልብስ ጣይጣጣላሉ። ከመስቀሉ ስርም የቆሙ እነ ዮሐንስ እነ ማርያም መግደላዊት ማርያም የቆለጵያሚስ ሁሉም ቆመው ነው ይመለከቱ ነበር። ዮሐንስም ከነሱ ጋር ቆሞ ነበር። በመስቀሉ ስር ቆሞ አሁንም ደግሞ በመስቀሉ ላይ በኢየሱስ ላይ የሚያደርጉበትን ነገር ሁሉ የተመለከተ ሰው ነው። ለዚህም ነው ወደ ዮሐንስ መልእክት ላይ ስንመጣ ያየነው ይላል የተመለከትነው በእጆቻችን የዳሰስነው እሱን ነው የምናወራላችሁ። ዮሐንስ እየተናገረን እየመከረን እየነገረን ያለው የኢየሱስ እንዲህ ከጎኑ ጦር ተወቅቶ ውሃና ደም መፍሰሱን በአይኖቹ ያየውን ነው የመሰከረልን። ምስክሩ ደግሞ እውነት ነው አለ። ለምንድን ነው እውነት ያሰኘው? አይቷላ። ከዛ ዮሐንስ እንዲህ ብሎ ይነግረናል፣ ይሄ ሁሉ የሆነበት ከእርሱ አጥንት አይሰበርም የሚለው የመጽሐፉ ቃል ይፈጸም ዘንድ ነው። ከጌታ ከኢየሱስ ክርስቶስ አጥንቱ እንደማይሰበር በመዝሙር ላይ ተነግሮናል። ትንቢት ነበረ፣ ቃል ነበረ፣ የተጻፈ ነገር ነበረ፣ በእርግጥም ተፈጸመ። ኢየሱስ አጥንቱ አልተሰበረም። ከሱ ጎን ከግራና ከቀኝ ተሰቀሉት አጥንቶቻቸው ሲሰበር የውዳችን ግን አጥንት አልተሰበረም። የመጽሐፉ ቃል ይፈጸም ዘንድ ምንም መራራ ጽዋ እንኳን ቢሆን ኢየሱስ የተቀበለው የደረሰበት ግፍ ምንም እንደ ሰው ፍርድ እንኳን የማይሰጥም ቢሆን እግዚአብሔርም ዝም ብሎ ቢጨክንበትም ግን መጽሐፉን አስፈጽሞ ነበረ። ቃሉን ትንቢቱን አስፈጽሞ ነበረ። ሌላው እንዲፈጸም ያደረገው የወጉትም ያዩታል የሚለው ቃል ይፈጸም ዘንድ ኢየሱስን የወጉት እኮ ዛሬ በሕይወት የሉም፣ ግን ምን ይሉታል አለ? ያዩታል የሚለው ቃል ይፈጸም ዘንድ ይሄ ሆኗል። ዛሬ ስታደለኝና ለእናንተ ስለነሱ ብቻ አውርተን እንድንቆም ነው ወይ ተፈልገው? ጌታ ለኔና ለእናንተ ሊመክረን ሊያስተምረን የፈለገው ነገር ምንድን ነው? ሶስት ነገር እናገራለሁ። የመጀመሪያው ከስርዓቶቻችን ይልቅ አይሁድ ስርዓትን ለመፈጸም ከሚሮጥ እየሮጡ ያሉ የወንድማቸውን የኢየሱስ ክርስቶስን ሌሎችን ወንጀለኛ በደለኞችን እየሰቀሉ እየገደሉ ሬሳቸው ይሰበርና ይውረድልን ይውጥፋልን እያሉ ግን ምን ያደርጉ ነበር? በዓልን ያደርጉ ነበር። ዛሬ እኔና እናንተስ በወንድሞቻችን ጥላቻ ውስጥ ሆነን በቁጣ ውስጥ ሆነን ከፊታቸው እንዲጠፉልን እያደረግን ስርዓት ብቻ የምንፈጽም ከሆነ ከአይሁድ ኢየሱስን ከሰቀሉት አንተናነስም። በጉባኤዎቻችን ስርዓቱን ፕሮግራሙ ይፈጸም እንጂ ወንድም ቢያለቅስ ቢሰቀል ቢሞት ቢዋረድ ዝቅ ቢል ምንም የማይመስለን ከሆነ በእውነት እንደ አይሁዶች ሆነናል። ፕሮግራሙ ብቻ ይፈጸም እንጂ ስርዓቱ ይደረግ እንጂ ነው ስርዓታችን ሰንበታችን እንዳይቆሽሽ እንዳይበላሽ እንዳይስተጓጎልብን ወንድም ከልዬ የራሱ ጉዳይ የምንል ከሆነ እግዚአብሔር ይጠይቀናል። ሁለተኛው የተማርኩት ነገር እነዚህ ወታደሮቹ ጭፍሮቹ ጌታ ኢየሱስ ክርስቶስን ወግተውታል፣ ሰቅለውታል፣ የሌሎቹንም አጥንት ሰብረዋል።
ምናልባት ዛሬስ የኢየሱስን ጎን የምትወጉ ሰዎች አላችሁ። የመዳን ሚስጥር እየተነገራችሁ እየሰማችሁ ኢየሱስን ሪጀክት ማድረግ እንደወጋችሁት ነው የሚቆጠረው። በቁስሉ ላይ ቁስልን እየጨመራችሁ እንዳለ ምናልባት እንኖር ይሆን? እየሰማን ወንጌልን እየሰማን ኢየሱስን አለመቀበል መውጋት ነው። ለእኛ ለእናንተ ክርስቶስን የሚወጋ ቁስሉን የሚወጋ ነገር በህይወታችን ሊኖር አይገባም። ስለዚህ ይህንን ኢየሱስን ለእኛ ለእናንተ እንዴት እንገላታው? ተወክቶ ደሙን አፍስሶ ውሃው ፈሶ ደንነትና መንጻት ይሁንላችሁ ሲለን እንቢ ካልነው ልክ እነዚህ ጦራንስቶ እንደወጉት እንደዛ እየወጋ ነው ነው። ስለዚህ እንመለስ ወደ ጌታ። ሶስተኛና እናንተ ለነማርበት የሚገባ ዮሐንስ ያየውን ነገር ይናገር ነበር ይመስክር ነበር። ምስክርነቱ እውነት ነበር። ደግሞ እንዲል ነበር መጽሐፉ ተፈጸመ የትንቢቱ ቃል ተፈጸመ ይለን ነበር። ዛሬና እናንተ ምናወራው ምን ይሆን? የምንመስከረው ምን ይሆን? ቆም ብላችሁ ጠይቁ። በህይወታችሁ ጌታ ምን አድርጎላችኋል? ያደረገላችሁን ነገር ነው የምትመስክሩት የምትናገሩት? ያያችሁትን በህይወታችሁ የቀመሳችሁትን እሱን ነው እየተናገርን ያለነው? የምናወራው የምንመስከረው ምድራዊ ከሆነ ዛሬ ምስክርነታችን እውነት ሳይሆን ቀርቶ ብዙዎች እየጠፉ ነው ያሉት። ስለዚህ እኛ እናንተ ወደ ቀድሞ ወደ መጀመሪያው መሰረት ወደ ክርስቶስ ኢየሱስ እንድንመለስና የከበረውን ወንጌል ስለኔና ስለናንተ የቆሰለው ኢየሱስ ነው ብለን እውነተኛውን ምስክር ልንመስክር ይተበቀብናል። ስንቶቻችን ያየነው እንደምንመስክር አላውቅም። ስንቶቻችን ስለ ኢየሱስ ተክተን እንደምንመስክር አላውቅም። ባገኛናቸው አጋጣሚዎቹን ስለራሳችን ዝና እየተናገርን አልፈልን ይሆን ይችላል። ግን አልተፈቀደልንም። ባገኘነው አጋጣሚዎች በሚመስሉ ነገሮች ሁሉ ኢየሱስን ስለኔና ስለዚህ ህዝብ የቆሰለውን ኢየሱስን ልንመስክር ግድ ነው። ዮሐንስ ያደረገው ይሄንን ነበር። ያየው መስክሯል አለ። ዝም አላለም። ያየው የመስከረው ምስክርነት እውነት ነው። ደግሞ መጽሐፉም ይደግፈዋል። መጽሐፉም ይናገርለታል። ስለዚህ ስንቶቻችን ይሆን ያየነው በህይወታችን የቀመስነውን ኢየሱስን እየመስከረን ያለነው? ዛሬ ቻሌንጅ ያደርገን ጌታ ይፈልጋል። በእውነት ያየነውን እንድንመስክር ምስክርነታችን እውነት የሆነውን ያልተደረገልንን አትመስክሩ። እህቴ አንድ ነገር ልበልሽና ልለፍ። ግዴለም ስለ ኢየሱስ እንደዚህ ጮክ ይያልን ደጋግመን ኢየሱስ ኢየሱስ ይያልን ምን እናገረው የገባን ነገር ስላለ ነው። ሰልችቶሽ ከሆነ መውጣት ትቻለሽ። ግን የማይሰለች ለኔና ለናንተ ኃጢያት ሆኖ የሞተው ኢየሱስ ተወክቶ ይያለ አበዙት። አሁን ስለ ኢየሱስ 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 ይላሉ። አዎ እንላለን። ገና ምን ጨምራለን? ያየነውን መስክራለን። አይታክተንም አይሰለቸንም። 24ቱን ሰዓት ሙሉ ስለ ኢየሱስ ቢነገር የተደረገው ነገር ያንስበታል ከሆነው ነገር የተነሳ። የተረዳነውን ጥቂት ነገር ተናገርን እንጂ አራይ በዛ። ስለዚህ ያየነውን እንመስክር እንናገር። ስለ ኢየሱስ እንናገር። ዮሐንስ ተናግሯል መስክሯል። እውነት ነው። እውነት እንደሚናገር ታውቃላችሁ አለን። እውነትን እየተናጋገረን ክርስቶስን መስክራለን። ክብር ለእግዚአብሔር ይሁን።